ሰላም ሰላም የበላይቴክ ዩቲዩብ ቻናል ቤተሰቦች እኔ እንዴት ናችሁ? እኔ በጣም ደህና ነኝ። እንደተለመደው በዚህ ቻናል የተለያዩ ከቴክኖሎጂ ጋር የተያያዙ ወሬዎችን እናወራለን። በዛሬው ቪዲዮ ይዤላችሁ የመጣሁት የዋይፋይ ፓስዋርዳችን በቀላሉ እንዴት መቀየር እንደምትችሉና እንዲሁም ደግሞ ሰዎች የእናንተን ፓስዋርድ በቀላሉ ክራክ እንዳያደርጓቸው ሴቲንግ ውስጥ ገብታችሁ እንዴት እንደምታስተካክሉ ነው ማሳያችሁ። አብዛኞቻችሁ ይህን ነገር ጠይቃችሁኛል ኮመንት ላይ። በዛሬው ቪዲዮ እሱን አሳያችኋለሁ ማለት ነው። ወደዚህ ቻናል አዲስ የመጣችሁ ካላችሁ ቻናሌን ሰብስክራይብ አድርጉ፣ እንዲሁም የኖቲፊኬሽን ምልክቱን ንኩና ኦል የሚለውን ምረጡ። በየጊዜው መለቃቸው እንደዚህ አይነት አስተማሪ ቪዲዮዎች ቶሎ ቶሎ ይደርሷችኋል። እንዲሁም ደግሞ አዲስ ያልሆናችሁ ከዚህም በፊት የዚህ ቻናል ተከታታይ የሆናችሁ ሰዎች ደግሞ ቪዲዮ ላይክ አድርጋችሁ ጀምሩ፣ እኔን በጣም ያበረታታኛል ማለት ነው። ቀጥታ ወደ ዛሬ ጉዳያችን እንገባለን። እኔ ፒሲ ላይ ያሳያችኋለሁ ማለት ነው እንዴት አድርጋችሁ የዋይፋይ ፓስዋርዳችሁን ማስተካከል እንደምትችሉ። እናንተ ግን በሞባይል የምትጠቀሙ ከሆነ በቀላሉ እኔ እንደማየው አድርጋችሁ ሞባይላችሁ ላይ ማስተካከል ትችላላችሁ። ሞባይላችሁ ላይ የጉግል ክሮም ብሮውዘር ክፈቱና ከዛም በኋላ እዚች ጋር ሶስት ነጠብጣብ አንኩ። ከዛም በኋላ ወደታች እዚህ ጋር ዴስክቶፕ ሳይት የምትላለች እዚች ጋር ዴስክቶፕ ሳይት የምትለዋን አንዴት ቲክ ታደርጓታላችሁ። ከዛም በኋላ ልክ እኔ እንደማየው እዚህ ጋር እንደ ዴስክቶፕ አድርጋችሁ ሞባይላችሁ ላይ ማስተካከል ትችላላችሁ ማለት ነው። የዩአርኤል መጻፊያ ጋር ከሄድን በኋላ እዚች ጋር 192.168.1.1 ብለን እንጽፋለን። ይሄም የዋየርለሳችንን አይፒ አድሬስ ማለት ነው። ኮንፊገር ሲደረግ አይፒ ካልተቀየረ የሁላችንም አይፒ በዚህ ነው የሚመጣው ዋየርለሳችን ማለት ነው። ከዛ እሱን ከነካን በኋላ ሰርች እናደርገዋለን። ከዛም በኋላ እዚህ ጋር ዩዘርኔም እና ፓስዋርድ ማስገቢያ ቦታ ይመጣልናል። ዩዘርኔም እና ፓስዋርድ ማስገቢያው ላይ ቴሎች የኛን ራውተር ኮንፊገር በሚያደርጉበት ሰዓት ዲፎልቱ ላይ ካረጉት ወይንም ደግሞ እናንተ ገብታችሁ ከዚህም በፊት ካልቀየራችሁት አድሚን አድሚን ነው የሚሆነው ማለት ነው። አድሚን አድሚን ብላችሁ ትገባላችሁ። ነገር ግን ኮንፊግሬሽን ላይ ከዚህ በፊት ተቀይሮ ከሆነ ሌላም ሊሆን ይችላል ፓስዋርዱ፣ እሱም ማወቅ አለባችሁ ግዴታ ማለት ነው። ከዛም በኋላ ፓስዋርድ እና ዩዘርኔሙን ካስገባን በኋላ ሎጊን እናደርጋለን ማለት ነው። ከዛም በኋላ በቅድሚያ ሎጊን ስናደርግ እንደዚህ አይነት ኢንተርፌስ ነው የሚመጣልን። ከራውተር ራውተር ኮንፊግሬሽን ወይም ደግሞ የሚመጣው ኢንተርፌስ ሊለያይ ይችላል። ነገር ግን አብዛኞቹ ሴታፖች ተመሳሳይ ናቸው ሴቲንጎቹ። በቅድሚያ የፓስዋርዳችንን ለመቀየር የምንጠቀመውን ዋይፋይ ፓስዋርድ ለመቀየር ሴታፕ የምትል እዚች ጋር ከላይ ሶስተኛ ያለችዋን ሴታፕ የምትለው እነካታለን። ከዛም በኋላ ወርታች ዝቅ ብለን እዚህ ጋር ደብሊው ላን የምትላለች እሷን አማራጭ አንዴ ነካታለኝ። ከዛ ደብሊው ላኑን ከነካችሁት በኋላ እዚች ጋር ሴኪሪቲ የምትል አማራጭ ትመጣለች። እሷ አነካታለሁ። ከዛ ሴኪሪቲ የሚለው ጋር እዚህ ጋር ፕሪሼርድ ሴኪሪቲ የምትላለች እዚች ጋር ፓስዋርዱን ለመቀየር የእናንተን ዋይፋይ ፓስዋርድ ለመቀየር ይሄንን ቦታ ነው የምትቀይሩት ማለት ነው። ፕሪሼርድ ኪ የምትለው ቦታ ላይ የምትፈልጉትን ፓስዋርድ ታስገባላችሁ። ከዛም በኋላ ከዚህ በኋላ ፓስዋርዳችሁ ይሄ ያስገባችሁት ቁጥር ይሆናል ማለት ነው። ወይንም ደግሞ እናንተ የተመቻችሁን ነገር መጻፍ ትችላላችሁ። ከዛ ስትጨርሱ እዚህ ጋር አፕላይ ቼንጅስ የምትለው አንድ ነካታላችሁ። አፕላይ ቼንጅስ የሚለውን ስትነኩ ከዚህ በኋላ ፓስወርዳችሁ እዚህ ጋር ያስገባችሁት ፓስዋርድ ይሆናል ማለት ነው። ፓስዋርዳችሁ ተቀይሯል። እንደገና ፓስዋርድ እንድታስገቡ ይጠይቃችኋል ዋየርለሳችሁ። ከዛም በኋላ እሱን ፓስዋርድ አስገብታችሁ መጠቀም ነው ማለት ነው። በተጨማሪም ደግሞ ሌሎች ማስተካከል ያለብን ሴቲንጎች አሉ። እነሱን ሴቲንጎች አሁን አሳያችኋለሁ ማለት ነው። ሌሎች ዩዘሮች ወይንም ደግሞ እናንተ የማታውቋቸው ዩዘሮች የእናንተን ፓስዋርድ ክራክ አድርገው እንዳይገቡ፣ ዋይፋያችሁን እንዳይጠቀሙ በሚጠቀሙ ሰዓት በጣም ሊያጨናንቅባችሁ ስለሚችል እነሱን መከልከል የምትችሉበትን ሴቲንግ አሳያችኋለሁ። እዚች ጋር ደብሊው ፒኤስ የምትላለች ወርታች ከዚሁ ከደብሊው ላንስር ደብሊው ፒኤስ የምትለዋን ዲሴብል ማድረግ አለባችሁ ማለት ነው። ቺን ዲሴብል ቲክ መደረግ አለባት። ዲሴብል ደብሊው ፒኤስ የምትለዋ ማለት ነው። ደብሊው ፒኤሱን ዲሴብል ካደረጋችሁት ማንኛውም ሰው በየትኛውም ሶፍትዌር በቀላሉ የእናንተን ዋይፋይ ፓስዋርድ ሰብሮ መግባት አይችልም ማለት ነው። የኔ ጋር እዚህ ጋር አሁን ቲክ ማድረግ አትችልም ይለኛል። እሱንም እንዴት ማድረግ እንደምችል አሳያችኋለሁ። እዚሁ ጋር ደብሊው ላን የምትለው ስር አድቫንስ የምትል አማራጭ አድቫንስድ የምትለውን አማራጭ ከነካም በኋላ እዚች ጋር ኢኔብል እና ብሮድካስት ኤስኤስአይዲ የምትል ቦታ አለች። ብሮድካስት ኤስኤስአይዲ የምትለዋን ቦታ ኢኔብል ሆና ልትመጣ ትችላለች። የእናንተ ኢኔብል ከሆነች ዲሴብል ማድረግ አለባችሁ ማለት ነው። ይህንን ዲሴብል በምታደርጉ ሰዓት ደብሊው ፒኤሱን ዲሴብል ማድረግ አይጠበቅባችሁም፣ ራሱ በራሱ ዲሴብል ያደርገዋል ማለት ነው። ይሄ ሴቲንግ ለምን እንደሚጠቅማችሁ አሁን አስረዳችኋለሁ። ብሮድካስት ኤስኤስአይዲ ማለት የእናንተ ዋይፋይ ሰዎች ዋይፋይ ለመሙላት በሚፈልጉበት ሰዓት ዋይፋይን ሲከፍቱ ቀጥታ የእናንተን ዋይፋይ ስም ያመጣላችኋል ማለት ነው። ያኔ ዋይፋይ ስማቸው ሲመጣ በተለያዩ ሶፍትዌሮች በመጠቀም የእናንተን ፓስዋርድ ክራክ ሊያደርጉት ይችላሉ። እናንተ ግን እዚህ ጋር እንደምታደርጉት ብሮድካስት ኤስኤስአይዲ የምትለዋን ዲሴብል አደረጋችሁ ማለት የእናንተ ዋይፋይ ድብቅ ነው የሚሆነው፣ ማንኛውም ሰው አያየውም ከእናንተ ውጭ ማለት ነው። ሌላ ሰው እንዲጠቀም ከፈለጋችሁ ግን የእናንተን ፓስዋርድ እና ዩዘርኔም ወይንም ደግሞ የዋይፋያችሁን ስም በትክክል መሙላት አለበት እንደ ፓስዋርዱ ማለት ነው። አሁን ዲሴብል አድርጌ ላሳያችሁ። ዲሴብል ካረግነው በኋላ አፕላይ ቼንጅስ እንለዋለን ማለት ነው እዚህ ጋር። ከዛም በኋላ ኢፍ ብሮድካስት ኤስኤስአይዲ ኢዝ ዲሴብልድ ዘ ደብሊው ፒኤስ ኩድ ቢ
disabled ይላችኋል። SSID-ን disable ካረጋችሁ WPS-ም አብሮ disable ይሆናል። ይሄ ማለት በጣም secure ይሆናል ማለት ነው የኛ Wi-Fi። ከዛ እዚህ ጋር restart ያረጋል Wi-Fi ማለት ነው። restart አድርጎ እስኪጨርስ እንጠብቀዋለን። ያው እንደምታዩት WPS-ን disable ስለተደረገ ወይንም ደግሞ SSID-ን disable ስላረግነው ብሮድካስቱን አሁን ዋይፋይ በመሞላበት ሰዓት እዚህ ጋር እንደምታዩት ሂድን ኔትወርክ የምትል ቦታ አለች። ሂድን ኔትወርክ የምትለው ቦታ ከገባ በኋላ ኮኔክት ልዋለው። ከዛም በኋላ ኢንተር ዘ ኔም SSID for the network ይላል። የኔትወርኩንም ስም እንደ ፓስዋርዱ ልክ ማስገባት አለባችሁ ማለት ነው። ከዛ እዚህ ጋር ፓስዋርዱን እንደማስገባው የዋይፋይውንም ስም አስገባለሁ ከጻፍኩ በኋላ። ከዛም በኋላ ፓስዋርዱን አስገባለሁ የዋይፋይ። ከዛ እንደዚህ አድርጌ በማስገባ ሰዓት ነው ዋይፋይ ኮኔክት የሚሆነው ማለት ነው። ኔሙ ምንም ዲስፕሌይ አይሆንም ማለት ነው። ሞባይል ላይ ደግሞ ይሄንን ለማድረግ ምን እንደምታረጉት ሞባይል ላይ ይሄንን ለማድረግ ሴቲንግ ውስጥ ገባላችሁ። ከዛ ሴቲንግ ውስጥ ከገባችሁ በኋላ ዋይፋይ የሚለው ቦታ ገብታችሁ ከዛ እዚች ጋር አድ ኔትወርክ የምትል ቦታ አለች። አድ ኔትወርክ የምትል ቦታ አለች እዚህ ጋር እሷ መንካት አለብኝ ማለት ነው። አለበለዚያ ዲስፕሌይ አይሆንም የኔ ፓስዋርድ ወይንም ደግሞ የኔ ዋይፋይ ፊት ለፊት ላይ ዲስፕሌይ አይሆንም። አድ ኔትወርክ የሚለው ውስጥ ከገባ በኋላ የዋይፋዩን ስም ከላይ እዚህ ጋር SSID የሚለው ቦታ ሞላለው። security የሚለው ቦታ ላይ ከገባ በኋላ ደግሞ የኔን ዋይፋይ ፓስዋርድ አስገባለሁ ማለት ነው። ከታች ሁለቱንም ካላስገባው አይሰራም ማለት ነው። ኔሙንም ትሞላላችሁ ፓስዋርዱንም ትሞላላችሁ። ሁለቱንም ካሞላችሁ በኋላ ነው ይሄንን ዋይፋይ አክሰስ ማድረግ የሚቻለው ማለት ነው። እንደዚህ አድርጋችሁ የእናንተን ዋይፋይ ማንኛውም ሰው በቀላሉ ሰብሮ እንዳይገባ ማድረግ ትችላላችሁ። የእናንተን ዋይፋይ ሁሉም ሰው መጠቀም በሚፈልግበት ሰዓት ስሙንና ፓስዋርዱን በመሙላት እንዲጠቀም ማድረግ ትችላላችሁ። ይሄ የእናንተን ዋይፋይ በጣም ሴኩር ያደርገዋል ማለት ነው። የዛሬው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ ከተመቻችሁ ቪዲዮ ላይክ አድርጉ። እንዲሁም ለዚህ ቻናል አዲስ ከሆናችሁ ቻናሌን ሰብስክራይብ አድርጉ። በሌላ ጊዜ ሌላ ቪዲዮ መልሼ እስከመጣ ድረስ ደህና ሁኑ። ቻው ቻው።